እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቲዩብ አድራሻችንን ሰብስክራይብ በማድረግ የዳና ድራማን እና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል። ለማንኛውም ያንተ መምጣት ይበልጥ ጠንካራ እንደሚያደርገን እርግጠኛ ነኝ። ወደ ዳና ፕሮግራም ስለጠራችሁኝ በጣም ነው ማመሰግነው። ጥናታዊ ጽሑፉን የሰራችሁት ሴትዮ አነጋግሬያታለሁ። ወይዘሮ ኤልሳ ትባላለች። ማን አሉኝ ስሙን ግን? ወይዘሮ ኤልሳ። አው እዚህ ካናዳ የሚመጣው ታውን የሷን ነገር አንድ ነገር ለማስተካከል ነው። አየ እናቷ ሳታቅ ልጄን ወደዚህ ሀገር ይዣት መጣ ፈልጋለሁ። እኔ እንኳን ካንተ የተሻለ የህግ ችሎታ የለኝም። እኔንም ጉዳይ ለማክረም የሚችል ጠበቃ ላገናኝ ይችላል። ምንድነው ሚኪ? ደህና ነኝ ማስተርጋለ። ደህና ነኝ። ምንድን ነው የሆንከው? ማን ነው? ቆይ ማንም አይደለም። የሆነው ወድቄ ነው። ደህና ነኝ። ደህና ነኝ። ኪሩቤልን ዛሬውኑ መክሰስ አለብን። ዓለም በትዝታ ያለፈውን ማጣጣም እንጂ መድገም አይቻል። አረጋጋት። አረጋ ይወድልኩሽን ያህል ጠልቼሻለሁ። ዋሽተሽኛል። ክፉ ሚስት፣ ክፉ እናት፣ ክፉ ጓደኛ ይሆናል። ክፉ ጓደኛ ይሆናል። አረጋጋት።
አረግ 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 ምን እንደ ያደረክ ሻረክ ሃሎ ወካቹ እርዱኝ ድረሱልኝ ባለቤቴ ናት ወይዘሮ ኤልሳ እንደምን አለሽ? ቁጭ በይ። ወይዘሮ ኤልሳ ስለሰጠሽን መረጃዎች ሰምቻለሁ። በእውነት በጣም አመሰግናለሁ። መጀመሪያ ስደውይ አንቺ መሆንሽን አላወቅኩም ነበር። በኋላ ኤልያስን ከጠየቅኩ በኋላ ነው አንቺ መሆንሽን ያወቅኩት። ልጆቹን አስቆመልኝ። ካለበለዚያ ትልቅ ችግር ውስጥ ይገባሉ። የቶቹን ልጆች? ጋዜጠኞቹን። እኔን መከታተል እንዲያቆሙ ንገራቸው። አለቃቸው እንደሆንኩ ስላወቅኩኝ ነው አንተ ጋር የመጣሁት። የምችለውን ያህል ለኤልያስ ነግሬዋለሁ። ከዚህ በላይ ግን በፍጹም ልተባበራቸው አልችልም። መረጃውን ፈቅደሽ እንደሰጠሻቸው ነበር የነገሩኝ። አዎ፣ መስጠት የምችለውን መረጃ ለኤልያስ ሰጥቻለሁ። ከዚህ በኋላ ግን አጠገቤ እንዲደርስ አልፈልግም። አቶ ዳኝ፣ ቤተሰቦቼ አደጋ ላይ ናቸው። እንደማን ናቸው አደጋ ላይ ጣሉሽ? ሳትፈሪ ንገሪኝ፣ እኛ እንረዳሻለን። አቶ ዳኝ፣ እየተላተማችሁ ያላችሁት ከግለሰብ ጋር አይደለም፣ ከትልቅ የወረበላ ቡድን ጋር ነው። እመኝኝ ወይዘሮ ኤልሳ፣ ከልምድ የተማርኩት ነገር ቢኖር
ትልቅ ህግ እንጂ ትልቅ ወንጀለኛ እንደሌለ ነው። ባንድ ወቅት ትልቅ የነበረው ወንጀለኛ ጊዜውን ጠብቆ ትንሽ ይሆናል። መሰደድ ፍም ብቻ ሳትፈሪ ንገሪ። እኛ እናስቆማቸዋለን። ወይም ደግሞ ስጋቶችሽን በሙሉ እንስጥል ምን ልታዘዝ? ማኪያቶ አሁንና ስጋቶችሽን በሙሉ ለህግ አማካሪያችን ማማከር ትችያለሽ። ብርቱ ሰው ነው አቶ ታደሰ ይባላል። አረግ ስራሽ ነበር እኮ አመጣልሽ አረግ ደስታ ከነሽ ነበር እኮ አረግ እጅሽ ታገኘሽ ነበር እኮ አልኩሽ አረግ ምን አልኩሽ አረግ ምን ብዬ ለማ ቆሰልኩሽ አረግ ምን አልኩሽ አረግ ምን ነው ምን አረግ ደለም ሌላ ቅር ፈቃደኛ ስትሆኚ እናወራለን። መቼ ነው ሌላ ቅር? የቆኑ አዳዲስ ወጣቶች እየተቀጠፉ እያየን ሌላ ቅር መቼ ነው? አይ ዝም ስትይኮ ስለ ጥናትሽ ለማውራት ፈቃደኛ ያልሆንሽ ስለመሰለኝ። ማውራት ስላልፈልኩኝ አይደለም። ስለከበደኝ ነው።
ኤልያስ ነግሮ ከሆነ ይሄን ጥናታዊ ጽሑፍ ጻፍኩት። አንድ ልጅን ምን ያስቀሩብኝ ስግብኩት ለመበቀል ብዬ ነበር። ልጅሽ አሁን በህይወት የለም ማለት ነው? የሚራመድ ሬሳ ሆኗል። በቁሙ ሸቷል። ጡሱን ለማርካት የማይፈነቅለው ድንጋይ የለም። ከኔ ይሰርቃል፣ ከጎረቤቶች ይሰርቃል። የማያውቀውን ሰው ሁሉ ይለምናል። እማ ማመይ ልጅ ነበረው ልጅ አንቺ ሴትዮ ማለት ጀምሯል። ልጄ ሞቷል ብል ይቀልኛል። ልጄ ዘንድሮ በኢንጂነሪንግ ይመረቅ ነበር፣ ግን ባከን አይኔ መናው ነው ቀረ። ወይዘሮ ኤልሳ የአንቺ ልጅ ብቻ አይደለም መና የቀረው፣ ብዙ እናቶች የወላድ መሃን ሆነዋል። ዛሬ በሱስ የተነሳ በጎረምሳ ልጇ የማታለቅስ እናት ማግኘት ይከብዳል። ይሄ ነገር የማይመለከተው የህብረተሰብ ክፍል የለም። ልጁ ቢቀር ወንድሙ፣ ወንድሙ ቢቀር ጎረቤቱ፣ ጎረቤቱ ቢቀር የስራ ባልደረባው፣ ብቻ በቀጥታም ሆነ በተዘዋዋሪ ይህ ጉዳይ የማይመለከተው ሰው የለም። እባክሽን ደግሞ ወይዘሮ ኤልሳ የምታውቂውን ነገር ሁሉ ንገሪኝ። ሰዎቹ የሀብታም ልጅን የባለስልጣን ልጆችን አድን ያጠምዳሉ። እነሱን ለማጥመድ ደግሞ ቆንጆ ሴቶችንና ገንዘብ የሌላቸውን ወጣቶች ይጠቀማሉ። ሄሎ ማዬ፣ አረ ጉድ አደረገችኝ! አረ ጉድ አደረገችኝ ማዬ! ደህና አይደለሁም፣ ደህና አይደለሁም ማዬ፣ ደህና አይደለሁም፣ ደህና አይደለሁም። Thank you.
ይግቡ። ኪሩበል ይዋይ ባከረፍበል ቴንክ ዩ። እሺ ኪሩበል ምን ልርዳ? እርግጥ ስላንተ አቶ ስራፈል ነግሮኛል። ግን ምን ለስኪ ካንተ ልስማ? ልጄን ወደዚህ ሀገር ወደ ካናዳ ማምጣት ፈልጌ ነበር። ግን እናቷ እንድታውቅ አልፈልግም። ለምን? አትሰጠኝም። ስለዚህ እናቷ ሳታውቅ ነው ፈልገው። ማለቴ እናቷ ሞታለች ብዬ። አይ እንሱ ማድረግ አንተ እንደምታስበው ቀላል አይደለም። ምክንያቱም እናቷ ሞታለች ካልክ የሞት ሰርቲፊኬት ወይም ደስ ሰርቲፊኬት ማቅረብ ተበቅባል። እሱን ደግሞ ማድረግ አትችልም። እሺ ምንድነው ማድረግ ያለብኝ? ስራፌ እንደነገረኝ ልጅቷ ያደገችው ህፃናት ማሳደጊያ ውስጥ ነው። አዎ። ስለዚህ ልጅቷን በህጋዊ መንገድ መውሰድ ከፈለክ ካሳደጋት ህፃናት ማሳደጊያ ድርጅት ጋር ህጋዊ የጉድፈቻ ውል ወይም ስምምነት መስረት አለብን። ከዛ በኋላ መንገዱ ቀላል ነው። ይህ የሚሆነው ድርጅቱ ስለ እናቷ ሳያውቅ ነው ማለት ነው? የሐረግ እናትነትን ካወቁ ህጋዊ አሳደጊነትን አይሰጡኝም? አዎ አይሰጡም። ስለዚህ ጉዳዩን በአስቸኳይ መጨረስ አለብኝ። እኔ የምመክር ይህን ነው። ሚኪ ስለተፈጠረው ነገር ሰምቻለሁ። በጣም ነው ያዘንኩት። እንኳንም እግዚአብሔር አተረፈ። አና ስለምን ነገር ማውራት አልፈልግም። እኔ ግን እፈልጋለሁ። ስለ ዲዲዲ ግሩፕ ለምን አይነገርክ ይመስልሃል? ለራስሽ ብለሽ ምናልባት ስለምታገኘው ጥቅም ብለሽ አይደለም የነገርኩ። የነሱ አሽከር መሆን ስላንገሸገሸኝ ነበር። ከታሰርኩበት ከዚህ ቆሻሻ ህይወት ነፃ እንድታወጣኝ ብዬ ነበር። ሰዎቹ እንድታስቆም ብዬ ነበር። እውነቱን እንድታቅ ያደረኩት አንተ ግን እኔ ግን ምን የማምናችሁ ሰዎች ሁሉ ተሰብስባችሁ ስትከዱኝ ማንንም ምን ማድረግ ነበርብኝ? ማሳሰር። ሁላችንንም ማሳሰር ነበርብኝ። አሁን ምን መጣውት ይሄን ለነገር ነው። ሚኪ ሁላችንንም ለፖሊስ ጠቁም። እንዴ? አለ ምን ይያልሽ? እስር ቤት መግባት ፈልጋለሁ። እስር ቤት ለኔ ነፃነት ነው። ሚኪ እባክህ ከዚህ ቅዠት አውጣኝ። ናይት ክለብ ውስጥ የምንሰራው ዳንሰኞች በሙሉ የእነሱ ተላላኪዎች ነን።
ሰውን ተገደን ነው የምንሰራው። አንዴ ስለገባንበት ሁላችንም ሱሰኞች ነን። ሁላችን ግን ለፖሊስ ጠቁሚ። ሄሎ፣ እንዴት ነህ ታደሰ? ይገርማል ይሄ አደንዛዥ እጽ ጉዳይ ከገመትነው በላይ እጅግ አሳሳቢና ወቅታዊ ነገር ነው። በጣም መፍጠን አለብን። ያለበለዚያ መርዙ መቼውንም የሚረክስ አይነት አይደለም። ተመልሼ እደውላለሁ። ሄሎ፣ እየሰማኸኝ ነው? ሄሎ ታደሰ፣ ሄሎ እንዴት ናት? አሁን ምንም ነገር ልነግርህ አልችልም። ጉበቷ በጣም በከፍተኛ ሁኔታ ተጎድቷል። የሰጠናትን መድኃኒት ውጤቱን አይተን ነው መናገር የምንችለው። አሁን ግን በጣም አስጊ ሁኔታ ላይ ናት። አይዞ ተረጋጋ፣ የተሻለን እናደርጋለን። ትችላለህ። መጀመሪያ ግን ራስን አረጋጋ፣ ከዛ ገብተህ ታያታለህ። ተረጋጋ። ሚኪ፣ በጊዜ እኮ ገለሁ ነበር። እንዴት እሱን አልጠቁም ትላለህ? አልችልም። አና ጓደኛዬን አሳልፌ መስጠት አልችልም። አንቺንም እንደዚሁ። መታሰር ቀላል ነገር ይመስልሻል እንዴ? አንቺ እኮ ገና ልጅ ነሽ። እንዴት ነው አንቺ ላይ መጠቆም ትችለው? አንተ ካልቻልክ ነው ያደርገዋል። እኔ ለፖሊስ ከጠቆምኩ ደግሞ አንተም ገሌላም እስር ቤት ትገባላችሁ። እሱን ደግሞ የምትፈልገው አይመስለኝም። ትንሽ ጊዜ ልጅ የሆነ መላላጥ፣ ሁላችንም ደህና የምንሆንበት የሆነ መፍትሄ መፈለግ ይችላል። ትንሽ ጊዜ የመጣሁት አላስጠነቀቀችኝም እንዳትለኝ ብዬ ነው። ከዚህ በኋላ ለሚፈጠረው ነገር እኔ አይመለከተኝም።
ልጅሽ ተገኝታለች። አመሰግናለሁ።